برسوف قارجيتاتشو يتلاوي فاينانس تكنولوجيو تشن ويم بمسكو بالمو تشاترار فينتيكو تشن بمابلزق لقبايا بمعقرب لايمي جنيو يه اقل لاين سيستم تكنولوجي وان ناس راسكاينو تاقوامو بفاينانس زرف هاگر بكرنا چگر فاچيونو تكنولوجيو تشن بمعقرب لايمي جنيم ينقرال چگر فاچيونو يسوفتير تكنولوجيو تشن ديورو بمعترق كاسرارات بلاي پروداكتو تشن زي ايتوبيا ماركت لاي لاون چارگن سكسسفولي يسران باچو نگنيان لن نزي مكاكل يو بهوتيل زرف بفلايت زرف بريميتانس ويم دمو كوچ اگر گنزب ماستلالف زرف ببيل اگريگيشن پلاتفورمو تشن لبانكوش بمعقرب انديهم بكريديت دمو بمايكرو لندنگ زرف دمو ندوبي الله نداج بفليت مانجمنت سيستم እንደዚህ አይነት የመሳሰሉ የተለያዩ ግራንድ ትልልቅ ቴክኖሎጂዎችን በማበልጸግ የተለያዩ የፔመንት ፕላትፎርሞችንም ቴክኖሎጂዎችን በመስራት እነሱን ከፋይናንስ ተቋማት ጋር በፓርትነርሺፕ ወደ ማርኬቱ በማስገባት እየሰራናል። አዳዲስ የፋይናንስ ቴክኖሎጂዎች መበልጸግና በስፋት ስራ ላይ መዋል የባንክ አገልግሎትን ጭምር በማዘመን ላይ ይገኛል። በሌሎች ሀገሮች ዘርፈ ብዙ ጥቅም እየሰጡ የሚገኙትን እነዚህኑ የፋይናንስ ቴክኖሎጂዎችን በአይነትም ሆነ በመጠን በስፋት ስራ ላይ መዋል ደግሞ በተለይ በእኛ ሀገር አሁን ትክክለኛው ጊዜ እንደሆነም ነው በርሱፍ ቃል የሚናገረው። የባንክ አገልግሎት ሳይቀር ዲጂታይዝ ሆኖ ተጠቃሚዎች እየተጠቀሙበት ይገኛሉና ኢትዮጵያ ውስጥ ደግሞ ይሄ ሰዓት ትልቅ ሪቮሉሽን የተነሳበትና especially የፋይናንስ ቴክኖሎጂዎችን የተለያዩ የፋይናንስ ተቋማትም በቴክኖሎጂ ሰርቪሶቻቸውን በመደገፍ ወደ ማርኬቱ ያስገቡ ካስተመሮች ተጠቃሚ እንዲሆኑ ያደረጉ ነው ያሉት። ኮምፒቲሽኑ ሃይ ነው ግን ገና early stage ላይ ነው ያለነው ጊዜው ግን አሁን ነው። እንደ ሎካል ቴክኖሎጂ ካምፓኒ ሁሉንም ቴክኖሎጂዎች ኢንሃውስ ነው ዴቨሎፕ እናደርገው ከአይዲያ ጀምሮ business development or the product development ጀምሮ ሙሉ ሙሉ from the scratch in house ነው ባለ ቲም በኢትዮጵያውያን ነው እንሰራው። qualified የሆነ efficient የሆነ ቲም አለ። ይሄም ደግሞ በደንብ ታስቦ የሚሰሩ ስራዎች ናቸው። ስለዚህ ውጤታማ ነን በነዛ። እንደ በርሱፍ ቃድና የስራ አጋሮች ሁሉ አቶ ሞገስ ሙሉጌታም የዲጂታል ቴክኖሎጂ ጸጋዎችን ከተጋሩ ሰነባብተዋል። በ1990ዎቹ በመጻፍ መልክ ማደራጀት የጀመሩትን የአፍሪካ ሀገራትን ጥቅል መረጃ የማጠናቀር ስራ በአውሮፓ ኖርዌይ ውስጥ በዲጂታል መልክ አበልጽገው ወደ ሀገር ቤት ይዘው መጥተዋል። እዛ 10 አመት ያህል ቆይቻለሁ በትምህርትም ደሞ በመጻፍ ከበርገን ዩኒቨርሲቲ ጋር አብሬ መሰራው ስራ ነበር። ይሄን ፕሮጀክት ይዤው ነው ያልተጠናቀቀ ስለነበረ ይዤው ነው የሄድኩት። ሲሄድ ናዛ የተማርኩ ራሴንም ኢኩዊፕ አረኩ በአግባቡ ስራውንም ሰራው ጨረስኩ አጠናቀቅኩ። 180 ገጽ የሚገመት የነበረው ስራ አሁን ከ30 ሺህ ገጽ በላይ ሰራው በዲጂታል ማለት። የድሜ ባለጸጋው የረጅም ጊዜ ስራ ውጤታቸው የሆነውና የሁሉም የአፍሪካ ሀገራትን ታሪክ ባህል መልካ ምድርና የአየር ንብረት ሳይቀር በዲጂታል መልክ ሰንዶ ያዘውን ይህንኑ መረጃ አልፋቤቲክ አፍሪካን ታይምላይን በሚል ሲያሜ ሰጥተውታል። አፍሪካ ከኤስ ከዜድ እንደማለት አልፋቤቲካሊ ከኤ ሄዶ ከአልጄሪያ ዚምባብዌ ላይ በቃል እነኚህ ሀገሮች እንግዲህ ከ20 ከ30 ሺህ አሁን ደግሞ ዳግመኛ አፕዴት በመናደርግ ጊዜ ከ40 ሺህ ከ50 ሺህ ገጽ በላይ ይሆናል። እና ያ ምንድነው እንግዲህ ጽሁፍ ብቻ አይደለም ሚኒንግ ፎቶግራፍስ አሉ ሚኒንግ የሚናገሩ ዋይልድ ላይፍን ይመለከታል ኢኮኖሚ ፖለቲካ የመንግስት አደረጃጀት ጂኦግራፊ ይመለከታል። ይሄ ነገር ምንድነው ዋና ለውቀት ፈላጊው ነው ውቀት አፍሪካን ማወቅ በጣም ያስፈልጋል ትምርቱ ውስጥ ሊገባ ይችላል። አሁን የተደረገው ለምሳሌ በቅርቡ የአፍሪካ መሪዎች ስብሰባ የተደረገው ትምርት ላይ ትኩረት ሰጥቶ ነው ተነጋግሮ የተነሳው። ይሄ ጥሩ አጋጣሚ ነው አፍሪካን ማወቅ ማለት አልፋቤቲክ አፍሪካን ታይምላይን ዕውቀት ይሸጣል ዕውቀት ያበረክታል። አልፋቤቲክ አፍሪካን ታይምላይን ለተጠቃሚ ደንበኞች በዲጂታል መልክ ቀርቧል። ይህም ብቻ አይደለም መረጃዎችን ሸምቶ ለመጠቀም ከኢትዮጵያ ንግድ ባንክ የዲጂታል ክፍያ አማራጮች ጋር ተሳስሯል። thanks to the government on digital economy digital
ኢኮመርስን ትራንስፎርም እያደረገ ነው። እያንዳንዱ ባንክ ቢያንስ ኮመንሊ ከቪዛ ካርድ እና ከማስተር ካርድ ተጠቃሚ ነው እያንዳንዱ ባንክ። አሁን ለምሳሌ የኢትዮጵያ ንግድ ባንክ ልግለጽልህ፣ ትኩረት ሰጥተውት በመጨረሻው ከክፍያ ስርዓት ጋር አገናኝተውት አሁን ማንም ሰው ሄዶ ይገዛል። ክፍያው ምንድነው? በብርና በእንትን በብርና በዩኤስዲ የሚሸጠው። ዩኤስዲውን ኮንቨርት ያደርግልሃል፣ ብሩን ደግሞ ወደ ዩኤስዲ ኮንቨርት ያደርግልሃል። በዚህ ላይ ደግሞ በ11 ቋንቋዎች ተተረጉመዋል። ሁለቱን ተቋማት እንዳብነት አነሳን እንጂ በርካታ ሀገር በቀል የፋይናንስ ቴክኖሎጂዎች በተለያዩ የፊንቴክ ተቋማት በልጽገው ስራ ላይ መዋል ከጀመሩ ከራርመዋል። የፋይናንስ ቴክኖሎጂዎቹ ታዲያ ግብይትን ፈጣንና ቀልጣፋ ከማድረጋቸው ባሻገር የተለያዩ አገልግሎት ክፍያዎችን በማሳለጥ ጊዜና ጉልበት መቆጠብ ችለዋል። ያሉን ፕሮዳክቶች በሙሉ ከስተመሩ ደስተኛ ሆኖ እየተጠቀመባቸው ይገኛል። በአጠቃላይ ባሉን ፕሮዳክቶች ኦልሞስት በአንድ አመት ውስጥ ከ8-9 ቢሊዮን በላይ ትራንዛክሽኖች እያካሄዱ ያሉ ፕላትፎርሞች ነው፣ በተለያየ ሴክተር ላይ ማለት ነውና ሁሉም ሰክሰስፉል ነው፣ ከስተመሩም እየተጠቀመ ነው። በየሴክተራቸው ደግሞ ችግር እየፈቱ ለከስተመሩ ኮንቪኒየንት የሆነ የፋይናንስ አገልግሎት እየሰጡ ያሉ ፕሮዳክቶች ነው ያሉ። የኛ ሳይት ጉግል ነው፣ ከጉግል ጋር ሪሌትድ የጉግል ስራ አይደለም ግን በጉግል ነው ወደ ውጪ የምትወጣው በጉግሊንግ። ስለዚህ እኛ ወደ ውጪ እንወጣለን፣ ውጪ ያለውም ዳያስፖራም የአፍሪካ ዳያስፖራም የኢትዮጵያም ያገኘዋል። ለልጆቹ የሚያበረክተው ነገር ነው ወላጅ። ስለዚህ እኛ ከፍተኛ ተስፋ አለን። መረጃዎች እንደሚያመለክቱት የፋይናንስ ቴክኖሎጂዎችና በድረገጽ የታገዘ ግብይት ወይም ኢኮሜርስ በዓለም አቀፍ ደረጃ አንዱ ለአንዱ ግብዓት በመሆን የግብይት ስርዓቱን እያዘመኑት ይገኛሉ። ይህ ዓለም አቀፍ ተመክሮ አሁን በእኛም ሀገር እየተለመደ መምጣቱ ነው የሚነገረው። ፈለግነውም አልፈለግም ወደፊት የዲጂታል ዘመን ኬንያን አሁንም ኤግዛምፕል ልስጥ፣ 15 ዓመት አላቸው ውጤታማ ስራ እየሰሩበት። ዲጂታል ጥቅሙ ብዙ ነው። ዲጂታል ከረንሲ፣ ዲጂታል ኮመርስ ጥቅሙ ብዙ ነው። ኮስትን ከመቀነስ አንጻር፣ የተቀላጠፈ ዘመናዊ አገልግሎትን ከመስጠት አንጻር ትልቅ ቤኔፊት አለው ዲጂታል ቴክኖሎጂዎችን መጠቀም። የፋይናንስ ቴክኖሎጂዎች በስፋት ስራ ላይ መዋል ለዲጂታል ባንክ አገልግሎት ማደግ ያለውን ፋይዳ ከግምት በማስገባት የኢትዮጵያ ንግድ ባንክም የአገልግሎት ክፍያዎችንም ሆነ ግብይቶችን ምቹና ወጪ ቆጣቢ ለማድረግ ረጅም ርቀት ተጉዟል። በአጠቃላይ የኢትዮጵያ ንግድ ባንክ ከ260 በላይ ተቋማት ጋር የተለያዩ ተቋማት ጋር ኢንተግሬሽን ፈጽመን ያው ክፍያዎችን ደንበኞቻችን አገልግሎት እንዲያገኙ እያደረግን ነው። በዚህም ደግሞ ብዙ አመርቂ ውጤቶች እያመጣን ነው። አንድ ህብረተሰቡ የዲጂታል የክፍያ አማራጮች ይኖሩታል። የዲጂታል የክፍያ አማራጮች ሲኖሩ ደግሞ እነዛ ኢንተግሬሽን በፈጸምንባቸው የሞባይል አፕ ወይም ደግሞ የዌብሳይት ላይ በመጠቀም ክፍያን በቀላሉ መፈጸም ይችላሉ፣ አገልግሎቶችን በቀላሉ ማግኘት ይችላሉ ማለት ነው። ከኢትዮጵያ ንግድ ባንክ ጋር ትስስር ፈጥረው እየሰሩ ያሉት ተቋማትም ታዲያ ከባንኩ ጋር ያላቸው አጋርነት ፍሬያማ እየሆነ መምጣቱን ነው የሚናገሩት። ከ6-7 በላይ ፕሮዳክቶችን የተለያዩ ቴክኖሎጂዎችን ከባንኩ ጋር በጋራ እየሰራናለን። በእነዚህም ቴክኖሎጂዎች በጣም ውጤታማ ነን። ያ ማለት ከሪሶርስ ሞቢላይዜሽን አንጻር በቢሊየን የሚቆጠሩ ትራንዛክሽኖችን እያካሄዱ ያሉ ፕላትፎርሞች አሉና እንደ ቴክኖሎጂ ፓርትነር ከኢትዮጵያ ንግድ ባንክ ጋር መስራት ያው ከሀገር ጋር መስራት ማለት ነው። ኢትዮጵያ ንግድ ባንክ አንደኛ በሀገሪቱ ካሉት ባንኮች ብቻ አይደለም፣ በአህጉሪቱም ራሱ ከፍተኛ ቦታ እያገኘ የመጣ ባንክ ነው። ሪሶርስ አለው፣ ሀብት አለው። ቀላል አይደለም ሀብቱ እና ኢትዮጵያ ንግድ ባንክ አሁን ያለበት ደረጃ አም ፕራውድ ደስ ነው የሚለኝ። የኢንፎርሜሽን ኮሙኒኬሽን ቴክኖሎጂዎች በፍጥነት ማደግና መስፋፋት የፋይናንስ አገልግሎቶችንም ሆነ ግብይቶችን እጅግ በጣም ፈጣንና ቀልጣፋ ማድረግ ችለዋል። ቴክኖሎጂዎቹ እያኖሩ ያሉት አሻራ ደግሞ ከሚጠበቀው በላይ ፈጣንና ብዙ እድሎችን ይዞ የመጣ መሆኑን ነው ዘርፉን የተቀላቀሉት የሚያወሱት። በድሮ ጊዜ ምን ልበል፣ ከ50 ዓመት በፊት ነው 12 ነው የጨረስኩት ለምሳሌ
እንዴት ያን ጊዜ ይሄንን አለ ጊዜው የመጣው ነገር እንዴት ልትመኘው ትችላ አችልም አስበነው እኮ አይደለም መጣ ጊዜ ያገዘን ምን ያንዳሉ በዩኒቨርሲቲ ሌቭል በሃይ ስኩል ደረጃ ያለ ተማሪ የሚጠይቀው ነገር ከጊዜው ጋር የሚሄድ ቴክኖ ማይንድነስ ነው የሚያስፈልገው አንታፕድ የሆነ ሴክተር ነው አልተነካም ኦልሞስት 120 ሚሊዮን ህዝብ ያለበት ሀገር ነው ይሄ እንግዲህ በደንብ ማርኬቱ ላይ ኢኖቬቲቭ ተወዳዳሪ የሆነ ፕሮዳክት ይዘስ ከመጣ ድረስና በደንብ ያንን ፕሮዳክት ማርኬት አርጌ ዊን ማድረግ ይችላልው የሚል ጥሩ ማርኬቲንግ ስትራቴጂ ይዘ ከመጣ ማርኬቱ ላይ ዊን አርገ ያለውን ኦፖርቹኒቲ መጠቀም ትችላለህ በሞባይል ባንኪንግ በሲቢኢ ብር ኢንተርኔት ባንኪንግ በየጊዜው የሚሰጡት አገልግሎቶች ከጊዜ ወደ ጊዜ እየጨመረ እየሄደ ነው ባንካችንም ደግሞ በእነዚህ የቴክኖሎጂ የዲጂታል ባንኪንግ ለመጠቀም የሚያስችሉ የተለያዩ ቴክኖሎጂዎችን ትልልቅ ኢንቨስትመንቶችን በማድረግ ትልልቅ ፕሮጀክቶችን በማዘጋጀት ከአመት አመት የህብረተሰቡን ወደ ዲጂታል ባንኪንግ እንዲመጣ የማድረጉን ስራ በሰፊው እየሰራንበት ነው ደንበኞቻችን የባንክ አገልግሎትን በቀላሉ የሚያገኙበት ስለሆነ በአቅራቢያቸው በሚሄድ በሚገኝ ቅርንጫፍ በመቅረብ የነዚህ አገልግሎት ተጠቃሚ እንዲሆኑ ገብጃይን ያቀርባል ሁሌም ቢሆን በለውጥ ሂደት ውስጥ የሚገኙት የፋይናንስ ቴክኖሎጂዎች የዲጂታል ባንክ አገልግሎቱንም ሆነ ግብይቶችን ከሚገመተው በላይ በማዘመን ላይ ይገኛሉ በዚህ ፈጣን ወጪና ጊዜ ቆጣቢ በሆነ የግብይት ሰንሰለት ውስጥ መሳተፍ ደግሞ አሁን ለባንኮችም ሆነ ለሌሎች የፋይናንስ ተቋማት ቅንጦት ሳይሆን የህልውና ጉዳይ የሆነ መጥቷል።